ጭንሿሿ የሚያውቃት ማን ነው ጋይስ? እስኪ ጭንሿሿ የሚያውቃት ሰው እስኪ ሼር አድርግኝ እዚህ ጋር። እኔ ሼር ላድርጋችሁ ምን እንዳጋጠመኝ ማለት ነው። በጣም የሚያሳዝን ነገር ነው። በጣም አንዳንዴ ሰው በቃ ከቀን ቀን በጣም እያሻሻለ የዘረፋ ሲስተሙን በጣም አፕዴት እያደረገ እየመጣ ነው እና በጣም አይ ዶንት ኖ ላይክ እኛ ለመገመት በማንችልበት መንገድ ነው እየመጡ ያሉት። አይ ዶንት ኖ ምን ማድረግ እንዳለብን። ምን ገጠመኝ መሰላችሁ? መንገድ ላይ ነው ከምሽቱ 1 ሰዓት አይሞላም፣ 1 ሰዓትም አይሞላም። እኔ ከስራ መልስ ነው በዛ ሰዓት እና መጠበቅ ከምችለው በላይ ማለት ነው የገጠመኝ። ላይክ አብዛኞቻችሁ እንደገጠማችሁ ምናልባት ገጥማችኋል በእርግጠኝነት። ያው ልጆች መንገድ ላይ ወድቀው የሆነ ሰው መንገድ ላይ ወድቆ እንደዚህ አረፋ እየደፈቁ ምናምን እንደዚህ የመጣል በሽታ ምናምን የሚባለው ማለት ነው። እንደዛ እየሆነ መንገድ ላይ አገኘው ማለት ነው። በሚገርም ሁኔታ ራቅ ብለው 2 ሰዎች ነው ስልክ እያወሩ ያሉት። ራቅ ብሎ ስልክ እያወሩ ነው። ልጁ እዚህ ጋር ይንፈራፈራል፣ ይገለባበጣል፣ ይሽከረከራል። በቃ ዩሃብ ኖ አይዲያ የሚያደርገውን ያሳጣውና ያስደነግጣሉ። አጠገቡ ከሆናችሁ በጣም ያስደነግጣል። ይተከባሉ፣ ወደ እናንተ ይመጣል፣ አረፋ ይደፍቃል ምናምን። በቃ እኔ ደነገጥኩ። ሰው የሆኑ ሰዎች እንደውም አለፉት፣ ሴቶች ምናምን ደንግጠው አለፉ። እኔ ማለፍ አልቻልኩም። በቃ ማለት እንደውም የሚገርመው በጣም ቸኩዬ ነበረ፣ ግን እንደዛ እየሆነ እያዩት እንደሌለፈው ማለት ነው። ከዛ ጠጋ ብዬ ልጁን በቃ እኔ በጣም ነው የምፈራው እንደዚህ አይነት ነገር በጣም ማለት ነው። እና ደገፍ አድርጌ ለማገዝ ምናምን ሞከርኩ። በቃ ልጁ ይወራጫል፣ አይገልጸውም። በቃ ማለት ይሄ የሚወራጭበት መንገድ በጣም ለየት ያለ ነው። አንዳንዴ ኖርማልም አይደለም፣ ልክም አይደለም። ይህ ልጅ ምን ሆኖ ነው ምናምን ብዬ በጣም ደነግጣለሁ አንዳንዴ። ከዛ ቀስ እያለ ያው እኔ መደናበሬን ያዩ ሰዎች ምናምን አጠገቤ ምናምን ሲያልፉ እነሱም አልቻሉ አጠገቤ ከኔ ጋር ቆሙ እና ምናምን ማገዝ ጀመሩ። የሆነ ውሃ ያዘ ሰው ነበረ፣ ለስላሳ ያዘ ሰው ነበረ፣ ለስላሳ ሰጠ ነው ምናምን፣ የሆነ ሚሪንዳ ነገር ምናምን ሰጠ ነው። ልጁ ወፍ የለም በቃ ምንም። እንደዛም ሆኖ ይብስበታል። ላይክ ሰው እንደውም ሲሰባሰብ የሌለ ባሰበት ማለት ነው። እንዴ ምንሽ ነው ነገር ምንድነው ችግሩ ምናምን ብለን በቃ ተወዛገብን። እና ላይ ክብሪት ክብሪት ተባለና የሆነ ሰው ሮጦ ሄዶ ቅድም ከነገርኳችሁ በጣም በሚገርም ሁኔታ ቅድም ከነገርኳችሁ 2 ሰዎች አጠገቤ ነበሩ። ራቅ ብለው ትንሽ ራቅ ብለው ስልክ እያወሩ ነበራ። ከነዛ ሰዎች መካከል አንደኛው ሁለቱም መጥተዋል፣ ተቀላቅለውናል። የሆነ ሰው በዛ ሲል መጥተው ተቀላቀሉ ማለት ነው። መጥተው ተቀላቀሉ። አንደኛው ልጅ ሮጦ ክብሪት ምናምን ብሎ ክብሪት ገዝቶ መጡ። እንግዲህ ኢማጂን ያው ክብሪታ የሚባለው ብዙ ጊዜ ክብሪት ጨራ አድርገን ምናምን አፍንጫውን ደገፍ አድርገን ልጁን ደገፍ አድርገን አፍንጫው ላይ ክብሪት ጭሱን ለማድረግ ሞከርን፣ እያጠፋን ተሞከረ ምናምን። ልጁ አሁንም በቃ እንዲህ ይላል፣ በቃ እንዲህ ይላል፣ በዚህ አንዴ በዚህ እንዲህ ይላል። እንኳን ሊድን እየባሰበት መጣ ማለት ነው። ከዛ ላይ ተናደድኩና መነሻ አንተ በቃ ተነስ ምናምን አልኩት። በቃ ተነስ አይዞ ምናምን የሆነ ገብቶኛል፣ እንደዚህ ማለት አይጠበቅብኝም ይገባኛል። ግን የሆነ በጣም ኦቨራክት አደረገ ማለት ነው። ላይክ እውነቱን ላይመስልም በጣም ነው ኦቨራክት ያደረገው ልጁ። እንደዛ አይደለም፣ ከዚህ በፊት ገጥሞኛ ጋር እንደዚህ አይደለም። ላይክ ይሄ በጣም ኦቨር አክት አደረገ። ይሄ ነገር ምናምን ጥርጣሬ ውስጥ እና እንትን ውስጥ ገባሁ ማለት ነው። እና በቃ ተነስ አይዞ ምናምን ነገር አሁን ይኸው መተናል፣ ድናሃል፣ ሊደረግላ ምናምን ነገር አልኩት ማለት ነው። ከዛ ሌሎችም ሰዎች አሉ። ምን ተጀመረ? ጩጨው ምን ጀመረ መሰላችሁ? ላይክ መድኃኒት ያስፈልገኛል ማለት ጀመረ ማለት ነው። ላይክ እንደ መንቃት ነገር አለ፣ መንቃት ጀመረ። ከዛ መድኃኒት መገዛት አለበት ማለት ጀመረ። ኦኬ ከዛስ? ቅድም የነገርኳችሁ ሁለት ልጆች አጠገቤ የነበሩት በቅርብ ርቀት የነበሩ ሁለት ልጆች ገንዘብ እናዋጣ ማለት ተጀመረ። መጀመሪያ ያወጡት እነሱ ናቸው። መጀመሪያ ማዋጣት ጀመሩ። ያዋጡት ስንት ቢሆን ጥሩ ነው? 200 ብር አዋጡ ማለት ነው። እንዴ መድኃኒቱ ስንት ነው ምናምን ሲባል፣ አይ መድኃኒቱ ኦፍኮርስ 350 400 አካባቢ ነው፣ ነገር ግን ለሌላም ጊዜ ያገለግሏል፣ ሌላም ነገር ምግብ ምናምን ይብላበት ምናምን ምናምን ብለው በቃ ነገሩን አጦዙት ማለት ነው። በቃ ያኔ ያን ሰዓት በቃ እርግጠኛ ሆንኩ ማለት ነው። የሆነ ነገር እንደተፈለገ የሆነ ፋውል እንዳለ ገባኝ። ከዛ ምንም አማራጭ አልነበረም። ህዝቤ ያው ታውቁታላችሁ፣ እንደዚህ አይነት ነገር ሲሆን አያስችለውም፣ መጨከር አይችልም። ሁሉም ማውጣት ጀመረ። 100 200 ምናምን ማውጣት ጀመረ። እኔ በትክክል ባንኛ የነበረ ኦፍኮርስ ባንኛ ነበር፣ ግን እንደዛም ሆኖ ይሉንታ የሚባል ነገር አለ። በቃ የሚወጣ ማውጣት ያለብንን አውጥተን ምናምን ተሰባስቦ
ማን ይግዛለት ማን ይግዛለት ሲባል በቃ ችግር የለም እኛ እንገዛለታለን ምናምን አሉ። ምናምን በቃ ሰው አልባንንም ላይክ ልጁ እኔ ነኝ ትንሽ የጠረጠርኩት እንጂ ሌላ ሰው ምንም አልጠረጠረም። እንደውም ላይክ ስልኩላ እንዳይዘረፍ አጠገብ ያሉ ሰዎች ምናምን ቼክ እያደረግኩ ነበረ። ላይክ ሁኔታቸው ስላላማረኝ ከመጀመሪያም ላይክ ሳያቸው ስለነበረ አጠገቤ ሲሁለቱም ስልክ እያወሩ ሚሌሊ ሰው ሰብሰብ ሲል ነው የመጡት እና በጣም ተጠራጥሬ ስለነበር እሱንም ቼክ እያደረግኩ ነበር። ፋይናሊ ግን እኔም ቸኩዬ ስለነበር መስጠት ያለብኝን ሰጥቼ ዞር አልኩ ማለት ነው። ዞር ብዬ ራቅ ብዬ ስልክ ማን ነው ስልክ እያወራው ታክሲም እየጠበቅኩ ነበር እና በጣም በሚገርም ሁኔታ መድኃኒት ይገዛለት ተብሎ ሌላው ሰው ተበተነ። ልጁና ሁለቱ ልጆች ቀሩ ማለት ነው። መጨረሻ አንደኛው ልጅ ቀረ፣ ግን ከዛ ሌላኛው ልጅ ተቀላቀለው መጡ። ራቅ ብዬ ስመለከት በጣም በሚያሳዝን ሁኔታ ሰላም ሲባባሉ ከዛ ላይክ ሞቅ ያለ እየሳቁ ሲያወሩ ምናምን ነገር አየው ማለት ነው። እኔ የምጠብቀው ወደ ፋርማሲ ሄደው መድኃኒት ይገዛል፣ ከዛ ልጁ ራት ይበላል ምናምን ብዬ ነበር የጠበቅኩት። ታክሲ መጠበቅን ትቼ እነሱን መከታተል ጀመርኩ ማለት ነው። በጣም በሚያሳዝን ሁኔታ ለሌላ ሴታፕ ራቅ ብሎ ፕላን ያደርጋሉ። ላይክ ፕላን ማድረጋቸውን ያወቁት ምንድን ነው ኦልሬዲ ቦታ እያመቻቹ ሰው ያለበትን ቦታ ዞር ዞር ብለው እያዩ ምናምን ሌላ ሴታፕ ቼክ ማድረግ ጀመሩ ማለት ነው። በቃ መጀመሪያ ከመጀመሪያ ሳይ ስለነበረ ጥርጣሬ እና ግምቴ ልክ ነው ብዬ በቃ በጣም በሚያሳዝን ሁኔታ ተበልተናል። ሌላም ሰው እንደዚህ ይበላሉ ብዬ አሰብኩኝ እና ምናልባት ተመሳሳይ ሁኔታ ከገጠማችሁ አካባቢያችሁን በደንብ ተመልከቱ። ሊሆን የሚችለው ነገር አይታወቅም። ይሄ ቀላሉ ሻሻ ነው ባይ ዘ ወይ ምናልባትም በዛ ወከባ ውስጥ ምናምን ሌላም ነገር አድርገውም ሊሆን ይችላል። አይ ነው የተደረገውን ነገር አላውቅም፣ አድርገውም ሊሆን ይችላል። ነገር ግን የሚሰበሰበውን ወደ 7-800 ብር ሰብስበው ይዘው ሄዱ። ተመሳሳይ ትሪክ ለመስራት እንዳልኳችሁ ሴታፕ እያመቻችሁ ነበረ፣ ከርቀት እየተመለከትኳችሁ ማለት ነው። እና እንዲህም ደግሞ ተጀምሯል ልላችሁ ነው።